እንኳን ደህና መጣችሁ። ይህ ዛጎል የመጻፍት ባንክ ከዋሊያ መጻፍት ጋር በመሆን ሁልጊዜ ቅዳሜ ከአራት ሰዓት እስከ ስድስት ሰዓት የሚያዘጋጀው መሰናዶ ነው። እንደምታውቁት ፕሮግራሙ በልዩ ልዩ መንገድ ያነበብናቸው የወደድናቸው ደራሲያንን እየጋበዝን ከነሱ ጋር የመታወሻ ፎቶ እየተነሳን ፊርማዎቻቸውን እየተቀበልን ጥያቄ የምንጠይቅበት ማለፊያ የሆነ ቆይታ የምናደርግበት ጊዜ ነው። ከየካቲት ወር ጀምሮ በተከታታይ እዚህ መድረክ ላይ ነባርም አዳዲስ ደራሲያንም ጠርተናል። ዶክተር ምረት ደበበን እንድንጋብዘው የእናንተም ጥያቄ ነበረ፣ እኛም ሀሳባችን ውስጥ ነበር። ዶክተር ምረት ደበበ የተቆለፈበት ቁልፍ፣ ሌላ ሰው እና ማይንድ ሴት በሚለው መጽሔትና መጽሐፍ ቅይጥ በዛ መሰናዶ ይታወቃል። በተለያዩ መድረኮች በሚያደርጋቸው አነቃቂ ንግግሮቹ ታውቁታላችሁ። ዛሬ ደግሞ ከኛ ጋር ሆኖ በልዩ ልዩ ጉዳዮች ላይ እንጫወታለን። ዶክተር ምረት ደበበን ወደ መድረክ ጋብዙልኝ። ከዶክተር ምረት ደበበ ጋር የሚኖረን ቆይታ የተለየ የተለወጠ ይሆናል። ይህም እንዴት ነው የሚሆነው? ከመጽሐፎቹ ላይ ብቻ ሳይሆን ይበልጥ መሰረት የምናደርገው ስነ አእምሮ ላይ ማይንድ ሴት ላይ ይሆናል ማለት ነው። ስለዚህ ቅድም እያልኩት ነበር፣ ካፌ ውስጥ ብቻችንን እያወራን ወይ ጥቂት ወዳጆች እንደሚገኙ እየቆጠርን ጥሩ ቆይታ ይኖረናል ብዬ አስባለሁ። ለመነሻ እንዲሆን የተወሰኑ ጥያቄዎችን እኔ ጠይቅና ከዛ በኋላ ወደ ሰው አዘነብላለሁ። የመጀመሪያው ሁለተኛው መጽሐፍ ሲመረቅ ሌላው ሰው በክብር እንግድነት ከተጋበዙ ሰዎች መካከል አንዱ ሞጆ ያስተማሩ የኔታ ናቸው። ያንተ ልጅነት ብዙ ጊዜ መድረክ ላይ በመታረገው የማነቃቂያ ትምህርትና ድርሰቶች እንጂ ልጅነትህ ብዙ ስለማይታወቅ ከዛው ጋር እያይዘህ ብትነግረን። ልጅነት ደግሞ የብዙዎቻችንን ደም ስለሚያሞቀው መንፈስ ስለሚያነቃቃው እሱም ትነግረናለህ በራሱ። የዶክተር ምረት ልጅነት፣ የዶክተር ምረት ክረምት፣ እነዚህ ላይ እንጫወትና እንቀጥላለን። በመጀመሪያ በጣም አመሰግናለሁ ለዚህ ድል ስለመረጣችሁኝ። ከዚህ ቤተሰብ ጋር እንግዲህ እንዳወራ እንድውል ማለት ነው። ይሰማል ድምጽ ያደል ነው? ቀስ እያለ ይሞቃል። ስመጣ እንደዚህ አልጠበቅኩም ነበረ። ከሴቲንጉ ጀምሮ አይ ቲንክ ቤቱንም ብዙ ጊዜ የመጀመሪያ ፎቅ ላይ ወይም መሬት ቤት ለንግድ ጥሩ ስለሆነ ብዙ ነው የሚከራየው እና ያው ማለት ስላለብኝ ነው ኢምፕሬስድ ስለሆንኩኝ። እንደዚህ አይነትን ስፔስ ለእውቀትና ሰዎች ለሚገናኙበት ቦታ ባለቤቶቹ ስላደረጉ በጣም ነው ኢምፕሬስድ የሆንኩት። አንተም ያው ከቲምህ ጋራ ይሄንን ነገር ሪያላይዝድ እንዲሆን እውቀት ብቻ ሳይሆን ጥበብም፣ ጥበብና እውቀት ብዙ የተራራቁ ነገሮች አሉ። ግን ያው እውቀት ያለ ጥበብ ያው ውበት ስለማይኖራት ደረቅ ነው የሚሆነው። ውበትም ያለ እውቀት ደግሞ ያው ይዘት ስለማይኖረው ያው ቆንጆ እቃ ነው የሚሆነው እና ሁለቱን ማገናኘት ስለተቻለ ደስ ብሎኛል። ሌላው ቅዳሜ ጠዋት ብዙ ጊዜ ሰዎች መተኛት ይወዳሉ ጥሩ ቁርስ ካልሆነም አብዛኛው ሰው ገበያ ነው የሚሆነው እና ይሄ ግሩፕ ደግሞ ይሄኛውን ገበያ ስለመረጠ አይ ቲንክ እንደ አገር ጥሩ ተስፋ ነው የሚታየኝ እና እናንተንም በጣም አፕሪሺየት ላደርጋችሁ እወዳለሁ እና በጣም ነው ገና ከፕሮግራሙ መጀመር በፊት ኢንካሬጅድ የሆንኩት ማለት ነው። ይህ ሁሉ ማውራው ከልጅነቴ ለመሸሽ ነው። ጥያቄውን አልረሳሁትም ለማለት ነው። እንግዲህ ያው ስለ ልጅነት ብዙ የሚባል ነገር አለ። ጥሩነቱ ልጅነት ያው ሁላችንም የተለያየ ነገር ብናሳልፍበትም
من አልባት ያልተዳላ የህይወት ክፍል ነው በያስባለው ከፍ ብለን ነፍስ ካወቀን በኋላ ራሳችንን ስለምናነጻጽር ከሌሎች ጋር እድለኛ እድለቢስ የተለያዩ ክላሶች ስለሚፈጠሩ አንድ ነፍስ ካወቀን በኋላ ህይወትን እኩል ሆኖ ማሳለፍ ከባድ ነው ልጅነት ግን የራሱ ውበት አለው ከማንም ጋር ሳናነጻጽር ሁሉ እንደሚቻል በማሰብ ምናልባት አንፌር በሆነ መንገድ ከቤተሰብ ወይም ከውጭ የተለየ ጫና አስካላደረብን ድረስ ልጅነትን ድህነት እንኳን አያሸንፈው የሚል እይታ አለኝ። ልጅነት የደስታ ገንቦ ነው። ምክንያቱም ምንም ሁል ጊዜ ሰው ገንዘብ፣ እውቀት፣ የተለያየ አቅም በማግኘት ውስጥ ደስታ ያለ ይመስለናልና ሁሌ መማር የማንችለው ከልጆች ነው። እና በጣም የማይጨነቁ በትንሽ ነገር የሚስቁ የሚደሰቱ ፍጥሮች ናቸው ልጆች ወይም ነበርን ልጆች። እና አሁን እኛ ደስታ ያስገኛሉ ብለን የምንላቸው ነገሮች ሁሉ ነሰሌ ደስታ ምንጭ ሳይሆኑ የደስታ መስተዋት ደስታችንን የምናይባቸው ነገሮች ናቸው እንጂ ደስታችንን የምናመነጭባቸው ነገሮች እንዳልሆኑ የምናውቀው ከልጆች ነው። እኔም እንግዲህ በዛ እይታ የራሴ ልጅነት ሳስበው ብዙ ደስታ የነበረበት ነው ማለት ፈልጋ እችላለሁ። ብዙ ችግር የሌለበት ነው ግን ልላል አልችልም። አሁን አንዱ ከሚገርሙኝ ነገሮች ልጆኜ አይቻቸው ካሁን ጋር ሳነጻጽራቸው በአሁኑ ጊዜ አንድ ብዙ የተማረ በቂ ገንዘብ ያለው ሰው 1000 ካሬ ሜትር ወስዶ ቤት ሊሰራ እንደሚችል በራሱ ማንም ሳያግዘው ወይም ደግሞ ኪሱ ሳያግዘው አይችልም የሚል ድምዳሜ መስጠት የተጋነነ አይደለም። የኔ ወላጆች ሁለቱም ሞጆ ውስጥ አንድ ጨርቃ ጨርቅ ፋብሪካ ነበር። በጣም ወጣት ሆነው ነው እንግዲህ እዛ የተገናኙት። የሚሰሩ ስራ በጣም መሰረታዊ የፋብሪካ ስራ ነው። ደሞዛቸው በጣም ትንሽ ነው። ግን 1500 ካሬ ሜትር ወስደው ሞጆ ቤት ሰርተው ነው እንግዲህ ከተጋቡ በኋላ መኖር የቻሉትና እንደውም ትዝ የሚለኝ እኛ ኤሌመንተሪ ስኩል እያለን 1700 ካሬ ሜትሩን ቀነሱት። በአመት 15 ብር ነው ምናምን ግብሩ ስለበዛ ማለት ነው። ስለዚህ ጊዜውም የራሱ አስተዋጽኦ አለው። ግን ደግሞ ሳይ አሁን መንገድ ላይ ማገኛቸውም ትንሽ ልጆች አንዳንድ በጣም አስቸጋሪ ኑሮ የሚባለው ልጆች ጋር ሲሄድ ያ እኔ ጋር የነበረው ደስታ አሁንም አልጠፋም አለ ልጆች ጋር። አንዳንድ ጊዜ በጣም በትንሽ ነገር ምን ያህል ሊደሰቱ እንደሚችሉ ሳስብ እና ስለዚህ ሞጆ ውስጥ በጣም እንዳሁኑ ሞጆ ትልቅም አልነበረ፣ አሁንም ትልቅ አይደለም። በጣም የተቀራረበ ጉርብትና ያለበት አብዛኞቹ አንድ ፋብሪካ ውስጥ የሚሰሩ ጓደኛሞች ናቸው። አንደኛው ያንዱ አይን አባት ነው፣ ክርስትና አባት፣ ክርስትና እናት። ስለዚህ ሁሉም ሰው ባለው እንትን ውስጥ በዓላትን አንድ ላይ የሙስሊም የክርስቲያን ሁሉ ሰው በጣም ታይት የነበረበት ሶሳይቲ ነው። ሻይ 5 ሳንቲም በማንግ ዘመን ይኖርከው እንዳትሉኝ። ይሄ ፓስቲ የሚጠበሰው ጮርናቄ፣ አንዳንድ ጊዜ ሳምቡሳም ሁለቱ ትንሽ ይለያያሉ። እነሱ ነገሮች መንገድ ላይ በ10 ሳንቲም የሚበሉበት ጊዜ ነው። በተለይ የማይረሳኝ እንግዲህ ቄስ ትምህርት ቤት ስንማር የኒታ ዘነበ ያው የሁላችንም አስተማሪ ናቸው። ሰፈሩ ትልቅ ቆርቆሮ ቤት አለ፣ ድሮ ትልቅ ህንፃ ነበር የሚመስለኝ እና አሁን በኋላ ግን ተመልሼ ሳየው በጣም ትንሽ የቆርቆሮ ቤት ነው። ለካ ያው ትንሽ ስትሆኑ ሁሉ ነገር ትልልቅ ይሆናል። ብዙ በእግራችን ነው የምንሄደው። ኦፍኮርስ ጫማ ብዙ እንትን አይደለም። ክረምት ላልከው ትልቁ ጨዋታችን ጭቃ መወራወር እና በጭቃ እንትን ማለት። የተወሰነ ጊዜ ካለፈ በኋላ ገበሬ ማሳ ገብቶ እሸት ሰርቆ መገረፍ መብላት ወይስ በጣም ዋይልድ እና ዋይልድ የሚለው ነፃ የሆነ አስተዳደግ ነው። የኔታ እንግዲህ በዚህ ሁሉ ውስጥ አሁን የሆነውን ሁሉ ሲቀነሰ
የኔታ ባደርግ ምናልባት አሁን የሆንኩትን መሆን አልችልም። የቁጥርና የፊደል የትምህርትንና የእውቀትን መሰረት ፋውንዴሽን የጣሉ ሰው ናቸው። ሜዲካል ስኩል ሲጨርስም ተመተው ነበር ቤት ግራጁዌሽን። ያው ልጄ ነው የሚሉት። በጣም ብዙ ልጆች አሉ በዛ በሳቸው ትምህርት ውስጥ አልፈው የተለያየ ቦታ የደረሱ። ያው ሁለተኛ መጽሐፉ ላይ እንዳየኸው መታሰቢያም እንደገና ክብር እንግዳም ነበሩ ተናግረዋል። ትንሽ ምን ማለት ነው እንግዲህ ጊዜ ነው እንጂ የሚያልፈው ትዝታ አያልፍም። የሰው ልጅ ግንኙነት ከጊዜ ጋራ የሚቆረጥና የሚጠፋ አይደለም። አብዛኛው ህይወታችን ያከማቸነው የማንነታችን መገለጫም ነው። እንግዲህ ወደፊትና ወደ ኋላ እንዴት ነው አሁናችን የሚገዛው? ሌላ የራሱ የሆነ ፍልስፍና ቢኖረውም ግን ኋላችን ሊጣል የሚችል ነገር አይደለም። ለመጨረስ ብዙ እንዳላወራ ፎርማቲቭ ይርስ ወይም ደግሞ አሁን የሆነው ማንነታችንን የሰራው ትልቁ የእድሜያችን ክፍል ልጅነታችን ነው። እና ብዙ ጊዜ ከልጅነቴ ጋር ኮኔክት ለማድረግ የምፈልገው ወይም የምሞክረው አሁን የሆንኩትን ማንነቴን አንደርስታንድ ለማድረግ ስለሚረዳኝ ደግሞም አንዳንዴ አሁን ሲከብድ ወደኋላ ሄዶ ለመደበቅም ነው ማለት ነው። እሺ፣ ደስ ይላል። አሁን ያ ትንሹ ምህረት አደገ፣ የህክምና ጠና፣ አእምሮ ሳይንስን አወቀ፣ በደራሲነት ህይወት ተሳተፈ። አሁን ምን ልጠይቅህ ነው? አንድ ወዳጄ ዶክተር አማሃ ቦጋለ የሚባል ከአመታት በፊት ምን አለኝ፣ እናንተ ደራሲዎች አለ ተናዶ ነው ሬዲዮ ድራማ ስትሰሩ ፊልም ስትጽፉ ምን ስትሉ ዶክተር ገጸ ባህሪ መፍጠር ትወዳላችሁ፣ ግን ስለ ህክምና ግን አትጠይቁም አታጠኑም። በፍጹም ሊታመን የማይችል ነገር ሁሉ ልብ ወለዶቻችሁ ውስጥ ትከታላችሁ። ለምሳሌ ሬዲዮ ድራማ ስንሰራ አለ ስናዳምጥ ዶክተሩ ከሴት ጋር የተገናኘ ህይወቱን ታጎሉታላችሁ። ተመልከቱ፣ ኢትዮጵያ ውስጥ እኮ የንስሐ አባት ብትሉ ከንስሐ አባት በላይ የህክምና ባለሙያ ሲታመን ሁሉ ይታያል። ሚስቱን እስኪ አንዴ ተኝ ቢል እንኳን እሺ ትለዋለች። ምን አስቦ ነው አትልም። እስከዛ ድረስ እምነት አለው። እናንተ ስትጽፉን ግን ሌላ መልክ ነው የምትሰጡን። እሺ ይሄ ይሁን እንልና ወደ ሌላ ዓለም ስንገባ ደግሞ ማታውቁትን ህክምና አሁን ከፎቅ ተወርውራ ተጣለች ትሉና በሶስተኛው ሳምንት ድና ትላላችሁ፣ አትጠይቁም ይላሉ። አሁን አንተ ደራሲ ነህ፣ የአእምሮ ህክምናን ታጠናለህ። አንብበህ ወይም አዳምጠህ የሬዲዮ ድራማ፣ የቴሌቪዥን ተከታታይ ድራማ ወይም ደግሞ መጽሐፍ ትክክለኛ ባልሆነ መንገድ እየተገለጸ ነው የአእምሮ ሳይንስን እንድትል ያደረገህ ነገር አለ ከአእምሮ ህክምና ጋር? እንግዲህ አምሹር በተለያየ ሙያ ውስጥ ያሉ ሰዎች የራሳቸውን ሙያ በደንብ ስለሚያውቁት ጽሁፍ ላይ ያንን በሌላ ሙያ ውስጥ በዛ ሙያ የሌለ ሰው የጻፈውን ነገር ያዩትና እዛ ላይ ያለው ነገር ከእውነቱ ብዙ የራቀ ከሆነ በሌላው ሙያ ይህን ሰው እንዴት አምነዋለሁ የሚል ጥርጣሬ ስለሚፈጥር ትልቁ ለጸሐፊ ዲስአድቫንቴጁ የማናውቀውን ነገር ሳንጠይቅና ወይ ደግሞ ሳንኖርበት መጽሐፉ በቂ ሪሰርች ሳናደርግ ያው ተአማኒነትን በጣም ስለሚያወርድ ያው ትዝብት ላይ ስለሚጥል ነው። በአጠቃላይ እንግዲህ ፊልሞችንም መጽሐፍቶችንም ስታይ በተለይ ከአእምሮ ጤና አኳያ ትንሽ ድራማታይዝ የማድረግ ሴንሴሽናል የማድረግ ነገሩን ከእንትን ውጪ የማድረግ ለምንድን ነው በአእምሮ ሕክምና ወይም በስነ ልቦና ውስጥ ያሉ የአእምሮ ጤና ችግሮች እንደ ጉበት እንደ ኩላሊት ለምሳሌ የሽንት ኢንፌክሽን ስንል የሽንት ኢንፌክሽን የተወሰኑ የህመም ስሜቶች ድምር የሚያሳየው አለ። ከትርፍ አንጀት ኢንፌክሽን ለመለየት ቀላል ነው ከተማርከው። የት ጋ ነው የሚያመው፣ እንዴት ነው የሚያመው፣ ምን ምን ላይ ነው ምልክቱ የሚታወይታል። የአእምሮ ህክምና መጀመሪያ አሁን የአእምሮ ህመም ስንል እብድነት የሚባል በተለምዶ ሁሉም አንድ ህመም ተደርጎ የሚወሰደው እይታ ነው ያለው ብዙ ጸሐፊ ጋር። የአእምሮ ህመም ግን ከ300 በላይ ልታረገው የምትችለው በጣም ብዙ አይነት ህመሞች አሉ። የስብዕና ህመሞች ራሱ ከ10 አይነት የተለያዩ አንተ አሁን አንድ የስብዕና ወይም የሰው ፐርሰናሊቲ ዲስኦርደር ከሌላው ጋር አይሄድም፣ ይለያያል። በስብዕና ውስጥ ብቻ ብዙ ህመሞች አሉ። አሁን ሙድ ላይ የሙድ ዲስኦርደርስ በምንለው ውስጥ ዲፕሬሽን አለ፣ ባይፖላር የምንለው ማኒክ ዲፕሬሲቭ፣ ከዛ ደግሞ ሌሎች ትንንሽ የሚለያዩ አንድ 5-6 አይነት ዘርፎች አሉት። ጭንቀት አንግዛይቲ የምትለው
በጣም 10 15 ምናምን አይነት ጭንቀቶች አሉ። ፎቢያ አንድ ነው ለምሳሌ አንድ ነገር መፍራት ከፍታ ጨለማ። ኦብሰሲቭ ኮምፐልሲቭ ዲስኦርደር ነገሮች ላይ ሙጭጭ ብሎ ወይ ኦርደር ማስጠበቅ ወይ ንጽህና ይሄ ሌላ የጭንቀት አይነት ነው። አሁን ለጥ አንድ ህመም አይደለም። ምን ለማለት ነው እሱ እንትኑን አንደኛ አድቦል ብሎ አንድ ህመም የማድረግ ሁሉንም ደግሞ እብደት የማድረግ በአጠቃላይ ኩሪየስ ሆነ ጉጉ ሆነ ምንድነው ይሄ ነገር ተብሎ ያይምሮ አካልንና ሳይንሱን አጥርቶ ህመሙ ከመሰራው ስቶሪ ጋራ እንዴት ነው የሚዛመረው ለምንስ ይሄ ህመም እዚህ ስቶሪ ውስጥ አስፈልገኝ የሚለው ነገር ሳይገባ። ሌላው ደግሞ ብዙ በአይምሮ ህመም ውስጥ ያሉ ሰዎችን በጅምላው ስቲግማ ወይንም ደግሞ እንዲገለሉ በሚያደርግ መንገድ ሰው እንዲፈራቸውና እንዲጠላቸው በሚያደርግ ሁኔታ ሱስ ብዙ ጊዜ ከተወሰነ በላይ ሲሄድ የአይምሮ ህመም ነው። አሁን እሱ ላይ ብዙ ችግር አለ። እና በአጠቃላይ ኤክስፕሎይትድ የሆነ ወይም ደግሞ የተበዘበዘ ሙያ ነው ብያስባለሁ። ለዛ ግን አለማወቅ ትልቅ አስተዋጽኦ አለው። ግን ሁሉ ጊዜ ካለማወቅ ጀርባ ድፍረት አለ። ይሄ ደፋርነት አለ አይደለ? ወይም ደግሞ አንባቢህን ወይም ደግሞ ተመልካችህን አለማክበርም ነው የሚለው። በሰው ኢንተለጀንት ላይ ትንሽ ወይም በሰው ኢንተለጀንስ ላይ ሪስፔክት ካለህም የሚያነብልህን ሰው የምትችለውን ያህል ፍጹም ልትሆን አትችልም። እና እንደዚህ አይነት ነገር አለ። ከብዙ የህክምና ሙያዎች ግን ብዙ የተበዘበዘ እና የተደፈረ ነው። እንደ ሌሎቹ ሙያዎች ደግሞ የሚታይ የሚዳሰስ ስላልሆነ ደስ እንዳለህም ልትፈጥርበት የምትችል ኢማጂኔቲቭ ዞንም ተደርጎ ይወሰዳል ብዬ አስባለሁ። አሁን አንተ እንግዲህ ከሌላ ሙያ ነው የመጣኸው። ኢትዮጵያ ውስጥ ብዙ ደራሲዎች በነገራችን ላይ ስነ ጽሁፍን ተምረው በደራሲነት ህይወት ላይ የተማሩ ብዙ አይደሉም። ብዙ የምናደንቃቸው ሰዎች ሙያቸው ሌላ ነው። በዓሉ ግርማ ፖለቲካል ሳይንስ ነው ያጠናው፣ አዳም ረታ ጂኦግራፊ ነው ያጠናው። ብዙዎቹ ስነ ጽሁፍን ተምረው በዚህ ላይ እንትን ካሉ ዳኛቸው ወርቁ፣ መስፍን ሀብተ ማርያም እንዲህ የተወሰነ ልንጠቅስ እንችላለን። አንዳንዶቹ ሙያቸው ሌላ የሆኑ ሰዎች፣ በሌላ ዲስፕሊን የሆኑ ሰዎች በስነ ጽሁፍ ውስጥም የጎላ ስም ሲኖራቸው ይታያል። አሁን አንተ የአእምሮ ሕክምና ሳይንስ ስታጠና የአእምሮ ጤና ሳይንስን ስታጠና ቆየህ። ከዚያ በኋላ ይህንን ሀሳብ ሊገልጹ የሚችሉ ሁለት ረጃጅም ልብ ወለዶችን አወጣ፣ የተቆለፈበት ቁልፍና ሌላው ሰው ነው። እንዲህ ከሌላ ሙያ መጥቶ ወደዚህ እኛው ጓዳ ለሚቀላቀል ሰው ያለው በረከትና ተግዳሮት ምንድን ነው? በጣም ጥሩ ጥያቄ ነው። የመጀመሪያው ነገር አሁን በምንለው ሴንሱ ከሌላ ሙያ መጥቼ እንዴት እዚህ ውስጥ እገባለሁ በሚለው አናሊሲስ ውስጥ ብትገባ የሆነ ፓራሊሲስ ኦፍ አናሊሲስ ይባላል። አንድ ነገር ኦቨር አናላይዝ ስታደርገው ፓራላይዝ ትሆናለህ፣ ትፈራለህ። ወይም ደግሞ በጣም ሰልፍ ኮንሽስ ስለምትሆን ልክ ግሪን እያየ ብስክሌት እንደ መንዳት ይሆናል። ስለዚህ ነገሩ በተጻፈበት ጊዜ እዚህ ሁሉ አታካር ውስጥ አልነበርኩም። ግን አሁን ደግሞ ከመጽሐፍ ውጭ ሆኜ አሁን ይህንን ኮንቨርሴሽን ብዙ ጊዜ ከሰዎች ጋር ማድረጌ ስለማቅ በስነ ጽሁፍ ትምህርት ውስጥ አልፈው በደንብ ሰልጥነው የሚጽፉ ሰዎችና በስነ ጽሁፍ ትምህርት ውስጥ ሳያልፉ በሌላ ሙያ ሰልጥነው የሚጽፉ ሰዎች ጽሁፍ ያገናኛቸዋል። እንግዲህ በስነ ጽሁፍ ሙያ ውስጥ የተማሩ ሰዎች የሚጻፈውን ነገር የመፍጠር እዳ አለባቸው። እንግዲህ አንዳንድ ጸሐፊዎች የተፈጥሮ ተሰጥኦ ስላላቸው ወደ ትምህርቱ የሚወስዳቸው ራሱ ያ ተሰጥኦ ስለሆነ፣ ያ የህይወት ጥሪ ስለሆነ እነሱ ይቸገራሉ ብዬ አላስብም። አብዛኛውም ደራሲ ሆነው የሚቀሩት ሲጀመርም የገቡት ቱል ፍለጋ ነው እንጂ ትምህርቱ ጸሐፊ ያደርገኛል በሚል ልክ አሁን ሕክምና ተምሬ ትምህርቱ ነው ሐኪም ያደርገኝ እንጂ ድሮ የሆነ በትንሹ ሰው እያከምኩ እያዳንኩ በትልቁ ላድን ብዬ አይደለም፣ ወይም ደግሞ ብዙ እንደዛ አይደለም። ስለዚህ አሁን በጣም የምናደንቃቸው ትልልቅ ጸሐፊያን ከልጅነታቸው ጀምሮ በጽሁፍና ወይም በሊትሬቸር ወይም በአጠቃላይ በኪነ ጥበብ ውስጥ የመቃጠል ነገር ስላላቸው ለዛ ሻርፕ የሚያደርጋቸውን ቱል ነው የሚያገኙ። ጽሁፍ ግን እንደምታውቀው በመቶዎች በሺዎች የሚቆጠሩ ሰዎች ስለሚማሩ እነዚህ ሁሉ ሰዎች መጨረሻ ላይ ጸሐፊ ሆነው አለመጨረሳቸው ብዙ አይገርመኝም። አንዳንዶቹ በግድ ስለተማሩ ሲጽፉም
ያው በግድ የተጻፈ ነገር ብዙ ጊዜ ያስታውቃል። ቴክኒካሊ ምንም እንትን አታወጣለትም እንከን ግን አንብበኝም አይልህም ስታነበውም አይዘልቅልህም ውስጡ ህይወት ያጣል ማለት ነው። በሌላ በኩል በሌላ ሙያ ያሉ ሰዎች ወይ የሚጽፉት ጉዳይ ከሌላቸው ወይ ደግሞ ችላ ያሉት የጽሁፍ ዝንባሌና ተሰጥኦ ከሌላቸው ሲጀመር ለመጻፍ ስለማይደፍሩ ከዛ ሙያ ከሌላ ሙያ መጥተው ብዙ የሚሳሳቱ ሰዎች ማግኘት የተለመደ አይደለም። except አሁን የባዮግራፊ ወይም የሚሞርስ ለዚህ ዝታ ጽሁፎች ስለበዙ ያው ሁሉም ሰው ወይም ግጥሞችም ስለበዙ ሁሉም ሰው ከተለያየ ቦታ ጽሁፍን የመዳፈር ነገር አለ። በአንድ በኩል ጥሩ ነው። እኛ ሀገር በመዳፈር ልንሳሳት አንችልም ብዬ ነው የማስበው። ከተሳሳትንም በመፍራት ነው። ምክንያቱም እንዳይደረስበት አድርገን የሰቀልነው ነገርም ስለአለ የሆኑ እግዚአብሔር የመረጣቸው ጥቂት ክንፍ ያላቸው ሰዎች የሚሰሩት ስራ ሆኖም ስለቆየ ብዙ ሰው አሁን ወደ መዳፈሩ መምጣቱን አልጠላውም፣ ግን ራሱ ሙያው ያጠራዋል። በአጠቃላይ ከሌላ ሙያ የሚመጡ ሰዎች የአጻጻፍ ግድፈታቸውን እንዴት ያሸንፉታል ነው። አጻጻፍ ጥበብ ስለሆነ ከሌላ ሙያ የመጣ ሰው ሀሳብ ስላለው ሳይማር ልሳል ሊል አይችልም እየሳለ ካላደገ፣ ይሄም ጥበብ ስለሆነ። ከጽሁፍ ሙያ የመጡ ሰዎች ደግሞ በዲግሪውና በተማሩት ሙያ የተነሳ እንደሌላው ሰው የሆነ ነገር ይልድ ማድረግ መውለድ ያለባቸው ስለሚመስላቸው ህይወት የሌለው ልጅ ከወለዱ ደግሞ ቆሞ ስለማይሄድ ያው የሼልፍ ራት ነው የሚሆነው። ግን ትልቁ ነገር የሚመስለኝ ምንድን ነው እሱ እነዚህ ሁለት ዓለማት መገናኘት ቢችሉ ሙያቸው ኖሮ የሚጽፍ ፍላጎት ያላቸው ወደ በዚህ ጥበብ ዓለም ውስጥ ወደ ቆዩትና አብረው በዚህ ሙያ ይሄን ሙያ እንደ ጋርዲያን ወደሚጠብቁ ሰዎች ሳይፈሩ ቢቀላቀሉ ብዙ ይማራሉ። የጽሁፍ ጥበብና ሙያ ያላቸውም ሰዎች የኛ ነው ግዛቱ፣ እንዴት ከሜዲሲን ወደዚህ ዓለም ገብተህ የሰው ሙያ ውስጥ ትገባለህ ብለው ሰው ሳያስደነግጡ እሰየው የዓለም ሊፋፋ ነው በማለት የተለያየ ጥበብ የተለያየ ሙያ ያላቸውን ሰዎች ወደዚህ ሙያ ውስጥ በማስገባት አሸናፊ የሚሆነው ራሱ ጥበብ ነው። ግን ይሄንን በእኛ ሀገር በተለይ አስቸጋሪ መስጀት ሌላም ሀገር ነው ባይዘው እኛ ሀገር ብቻ አይደለም። ብዙዎቹን ከሌላ ቦታ የሚመጡ ስትሬንጀር ስለሚሆኑ ኢስታብሊሽመንቱ ወይም ደግሞ የሙያው ባለቤት ነን ባዮቹ መጀመሪያ በጣም ነው አታክ የሚያደርጓቸው። ከዛ ነው አንድ ሶስት አራት ሲጽፉ በቃ ተጠምቋል ይግቡ ተብሎ ተቀባይነት የሚያገኘው። ግን ለሁሉም ሰው አሸናፊ የሚያደርገው የተለያዩ ሀሳቦች ያላቸው ሰዎች እና የሙያው ክህነት ያላቸው ሰዎች ለጥበቡ ጥቅም ሲባል ቢቀራረቡ ነው ብዬ አስባለሁ። እኔ እንዴት ነው የጭብጥ ደራሲያን አሉ፣ የገጸ ባህሪያት ደራሲያን አሉ። እንደዚህ ጭብጥ ለማስተላለፍ ብለው የሚጽፉ ማለት አንድ ሰው ይሄ ጋሪ ያምራል ብሎ ጋሪ አይነዳም። ጋሪው የሆነ የሚጫንበት ነገር ይፈልጋል። እቃውን በምን በየትኛው ጋሪ ልጫ ነው እሱ ሁለተኛ ጥያቄ ነው። ልክ እንደዛ የዶክተር ምህረት በመጽሐፎቹ አንድ ማለት የሚፈልገው ነገር ስላለ ነው ስነ ጽሁፍን እንደ መሳሪያ የሚጠቀምበት ብዬ ስለማምን ነው። የቴክኒክ ደራሲዎች አሉ፣ ገጸ ባህሪያት ጥሩ መቅረጽ የሚችሉ አሉ፣ ብዙ አሉ። በዚህ ጉዳይ ላይ አሁን ውጭ ሀገር እንኳን ስነ ጽሁፍን ሲያስተምሩ የጭብጥ ደራሲዎች፣ የቴክኒክ ደራሲዎች፣ የካራክተር ደራሲዎች እንዲህ እያሉ ይከፋፈሏቸዋል። እዛ ውስጥ ነህ ብዬ ስለማምን ነው። ያንተ መጽሐፍ ከወጣ በኋላም ሌሎች የጻፏቸውም ስመለከት በዚህ ጉዳይ ላይ በአእምሮ ጤና ላይ ልምዱም ተሞክሮም ያላቸው ሰዎች እየመጡ ስለሆነ ነው ያንን ጥያቄ ጠየቅኩት። አሁን እነዚህ የምታያቸው ጎበዛዝት ወዛዝርት እርግጠኛ ነኝ አንተን ቢያገኙ ሊሉ የሚችሉት ጥያቄዎች፣ ሀሳቦች ስለሚኖሩ እድሉን ለእነሱ ሰጥና ከዛ ደግሞ እንቀጥላለን። ጥያቄ ሀሳብ ካላቸው እማቤት። እሺ፣ አመሰግናለሁ በጣም። ጥያቄ ምንድን ነው? በመጀመሪያ ዶክተር ምህረትን ማመስገን እፈልጋለሁ። ከሙያው አንጻር ያው የተጣበበ ጊዜ ይኖርሃል ብዬ ነው የማስበው እና በዚህ ጊዜ እነዚህን መጽሐፍት ለአንባቢ ማድረስ ቀላል ነገር አይደለም። ጥያቄ ምንድን ነው? አሁን እንዳለም ብሎታል ማስተላለፍ የፈለግከው በሙያክ በቃ የምታውቀውን ነገር ነው መንገር የፈለግከው ለኛ። የሕክምና ባለሙያነት እንዳለ ሆኖ ደራሲ ነኝ ብለህ ታስባለህ? ማለት ለስነ ጽሁፉ በቅቻለሁ ብቁ ነኝ ብለህ ታስባለህ ወይንስ በቃ ሙያክ ነው ታውቀዋለህ የምታውቀውን ነገር ብቻ ነው
መንገር ይፈልከው አመሰግናለሁ። እሺ ዶክተር በጣም አመሰግናለሁ። እንግዲህ ከሌላ የሙያ ዘርፍ ወደ ስነ ጽሁፉ ተመልሰው ከተሰሩ ስራዎች ውስጥ ጥቂት በነጠራ የአንተ ስራዎች እንደሚካተቱ ምንም ጥርጥር የለውም። ስነ ጽሁፋችንም ደግሞ በተለያየ ዘውግ እና የተለያየ ቅርጽ ያላቸው ስራዎችንም ስለሚፈልግ እንደዚህ አይነት ስራዎች መምጣታቸው ለስነ ጽሁፉም ለአማርኛ ስነ ጽሁፉም በረከት ነው ብዬ ነው የማምነው። ሁለት ጥያቄዎች ነው ማነሳው። አንደኛው እንደው የሆነ መጽሐፍ አንብበህ የሆነ ደስ የሚል የንሸጣ ስሜት ተሰምቶ ሊሆን ይችላል ወይም ደግሞ ጽሁፍ ስትጽፍም ተሰምቶ ሊሆን ይችላል፣ ጀነር ለመቀየር አስበህ ታውቃለህ ወይ? የጻፍክ ያለህበትን ዘውግ ቀይረህ በሌላ የስነ ጽሁፍ ወይም ደግሞ የልቦለድ ቅርጽ ለመምጣት አስበህ ታውቃለህ ወይ? ወይስ ኔክስትም በዚህ ሆነው የምትቀጥለው? ሁለተኛው ጥያቄ ደግሞ እስካሁን በነበረህ የህይወት ጉዞህ ላይ እንደ አይከን የምትቆጥረው ሰው ካለ ብትነግረን ወይ ብታጫውተን ደስ ይለኛል። አመሰግናለሁ። ዶክተር በጣም አክባሪ ነኝ፣ በጣም ነው ማደንቀ። ማንነቴን የቀየርክ ሰው ነህ በእርግጠኝነት። ሌላ ዓለም ውስጥ ነበርኩኝ፣ በጣም ተቀይራለሁ ብዬ አምናለሁ። ማለትም ከመጽሐፉ በፊት ማዛ ፕሮግራም ላይ ቸገር ላይ በጣም ነበር የምከታተልህ። ሙሉ ቤተሰቡ የሚያዳምጥ ሁሉ በቃ ልክ የትዝታ ሙዚቃ ያክል ነበር የምንሰማ። በጣም ብዙ ለውጥ አምጥተሃል በእኛ ቤተሰብ ላይ፣ በእኔ ብቻ ሳይሆን። ወደ ጥያቄ ስመጣ ተቆለፈበት ቁልፍ ላይ ቁልፍና በርን ማለት ሁለቱ አንዳንድ በሮች ቁልፋቸው ምን ያክል ፐርፌክት ነው? ትክክለኛው ቁልፍ ላይከፍታቸው ይችላል። ሁለቱን እንዴት ትገልጽልናለህ? ማለት ሀሳብ የሚለው ነገር ከምንሄድበት በር ትክክለኛነቱ በምንድን ነው የሚመዘነው? ሌላው ጥያቄ ሀሳብ፣ ስሜትና እውነት ቦታቸውን የጠበቁ እንዲሆኑ እንዴት ነው ማጣጣም የምንችለው? ትክክለኛነታቸውን የምንፈርጀው በምንድን ነው? ሌላው ጥያቄ ደግሞ ሀሳብ የሚባለው ነገር ጽንፍ ቢኖረው፣ ሀሳብ ብዙ ጊዜ ማመዛዘን በመሀሉ ብዙ ሂደቶች ስላሉት አንድ ጽንፍ ላይ ቢቆም ምን አይነት የህይወት መርህ ይኖረን ነበረ? አመሰግናለሁ። አመሰግናለሁ። ከመጀመሪያው ጥያቄ ብጀምር ደራሲ ነኝ ብለህ ታስባለህ ወይ? እኔ ሐኪም ነኝም ብዬ አላስብም። ምንድነው እሱ? እንግዲህ ሲሪየስሊ ነው የማወራው። ለምንድነው ህክምና ከተማርኩት በኋላ የገባኝ ነገር አይዴንቲቲ ሳይሆን ቱል እንደሆነ ነው። ጠቅላላ ሐኪም ሆንኩኝ። 3-4 ዓመት ሰራሁ በተለያየ ሴቲንግ ውስጥ። በፍጹም አይዴንቲቲ ሊሆን እንደማይችል ገባኝ። ከዛ ሳይኮሎጂ ለመማር ፈለግኩኝ። አንዳንድ ነገር ሙከራ አደረግኩ። በኋላ ግን በአጋጣሚ ወደ አሜሪካን ሀገር መሄድ ስችል ሁሉንም እድሎች በአንድ ጊዜ ስላገኘሁኝ በተማርኩት በህክምና ሙያ የአእምሮ ህክምናን ለመማር ወሰንኩኝ። ለማጥናት 1-4 ዓመት በሚወስድ ትሬኒንግ ውስጥ ስፔሻላይዝ አድርጌ የአእምሮ ሐኪም ሆንኩኝ። ደራሲ ነኝ ብዬ ብቻ ሳይሆን ደራሲ የመሆን ፍላጎት ኖሮኝም አያውቅም። the first place ማለት ምናልባት የተቆለፈበትን ቁልፍ ከመጻፌ ከሁለት ዓመት በፊት የመጻፍ ፍላጎቱም ጥሪውም አለኝ ብዬ አስቤ አላቅም። ተማሪ እያለ እንደዚህ መድረክ ላይ መቆም here and there ጽፌ አውቃለሁ። አንድ ጊዜ ለምሳሌ ድንገት ተነስቼ ስነ ጽሁፍ ተወዳድሬ አንደኛ ወጥቼ አውቃለሁ። I was 10th grader የአርበኞች ቀን ነው። አያቴ የምትነግረኝ የእሷን አባት ታሪክ እንደ መነሻ አድርጌ አጭር ልቦለድ ጻፍኩኝ። ጥሩ ነው አሉ፣ አንደኛ ሰጡኝ። ግን ከዛ በኋላ አልጻፍኩ እንትን ያልነበረም። የአእምሮ ህክምናም ከተማርኩ በኋላ በጣም አይ ፊል ቬሪ ፎሬን። በህክምና ውስጥ አይዴንቲቲን መፍጠር ለእኔ ከባድ ነገር ነው። ማይንድሴትን ከጀመርኩ በኋላ ፐብሊክ ልክ ያላል ሰዎች ሞቲቬሽናል ስፒከር ነው ምናምን ነቨር ፌልት እኔ ሞቲቬሽናል ስፒከር ነኝ የሚል የዛ ጫማ ውስጥ የመግባት ፍላጎቱም የሆነ የብቃትም ስሜቱ ኖሮኛ አቅም
እንደ ቱል ነው ማየውን ያሁን እንግዲህ አሁን ስለ አይዴንቲቲ ሳስብ ለኔ አይዴንቲቲ ብዬ ማስበው የአይዲያንና የኢንዲቪጁዋልን ቫልዩ በዚህ ሶሳይቲ ውስጥ ማስረጽ አንድ በማንኛውም በእኛ ሀገር ውስጥ ሐሳብና ግለሰብ ቦታ አጥቷል። በዚህ ተነሳ ማህበረሰብ ብዙ ራሱን እየጎዳ ነው። በዚህ ተነሳ የአስተሳሰብና የስብዕና ለውጥ ብናመጣ እንደ ማህበረሰብ የተሻለን እንሆናለን ብዬ ስለማስብ ያንን ሚሽን ውስጥ እንዳለ ከዚህ ተሻለ የስብዕና ብቃት የማህበረሰባዊ ብቃት ሊኖረን ይችላል። ከዚህ ተሻለ ለሐሳብ ቦታ ሰጥተን ለቃይ ምን ሰጠውን ቦታ እንኳን ለሐሳብ ብንሰጥ የተሻለን እንሆናለን የሚል ይሄ ለኔ እንደ ኮል አሁን ይሄኛውን ከአይዴንቲቲ ጋራ ባያይዘው በጣም ኮምፎርታብል ሆናለሁ። ይሄንን በላይፍ ያቺቭ ባደርግም የተወሰነ ኮንትሪቢዩት ባደርግም እንደ አይዴንቲቲ አየዋለሁ። አሁን ለምሳሌ ሁለት መጽሐፍ ነው የጻፍኩት። ከዚህ በኋላ ባልጽፍ የሆነ ነገር ሚስ አረጋለሁ ብዬ አይ ዶንት ከዚህ በኋላ 10 መጽሐፍም ብጽፍ ምናልባት የሆነ አይዴንቲቲ ይፈጥርልኛል የሆነ ማንነት ሰጠኛልም ብዬ አላስብም። ቱል አሁን ለምሳሌ the past 5 years ለመጽሐፍ ስላላሰብኩ አስባለሁ። ከዛ ግን ውስጥ የውስጥ ድራይቭ ስለሌለ ምጽፈው ነገር ካላገኘው ላልጽፍ ይችላል። ግን ላላክምም ይችላል። አሁን ለምሳሌ for the past 1 year አንድ ፔሸንትም አላየሁኝም። ሙያ ስለሌለኝ ሐኪም በህመምተኛ አላየሁም። ስራ መብዛት ነው ማለት ምክንያቱም አንድ አመት ውስጥ አላየህም ማለት ነው። ህመምተኛ አላየሁም ፎርማል በሆነ ሴንሱ ሐኪሞኝ ቆቡ እንደፍቻ አላየሁም። ግን ምናልባት አውሮፕላን ውስጥ ሆስፒታል ከመአከሙ የተሻለ ባሳለፍኩት 2 3 ሰዓት 4 ሰዓት በሰዎች ላይ ያንን ቱል ተጠቅሜ ሊሆን ይችላል። ስለዚህ ይሄ ከሌደራሲ ነው ከሌደራሲ አይደለም ከሊንተን ነው ከሊንተን አይደለም በጣም ኢንፌሪየር የሆነ ክላሲፊኬሽን ይመስለኛል ሰዎች ነፃነታቸውን ሊያሳጣቸው ይችላል። ግልክን ያሁን ይሄኛው ነው የኔ ህይወት ኮል ብዬ እንደማስበው ደራሲነትና ጻሐፊነት ከህይወታቸው ጋር ሪዞኔት አድርጎ በዛ አይዴንቲቲ ውስጥ ማደግና መሆን መጣራት የሚፈልጉ ሰዎች ቢኖሩ ወይም ሶሳይቲ ያንን ስም ደግሞ ከሰሩት ስራ አንጻር ቢሰጣቸው ስተት ነው ብዬ አላስብም። አሁን ለኔ ከጠየቅሽን ጥያቄ አንጻር ግን በአንድ ጊዜ ተጠቀምኩበት ቱል ነው ላልጠቀምበት እችላለሁ እንደገና ልጠቀምበት እችላለሁ። ለምን ልቦለድ ጻፍኩኝ? አሁን ብዙ ሰዎች ልቦለድ ለመጻፍ ምናምን የሚሉት ነገር አለ። እኔ እድሜን ሐኪም ኮንክ 20 አመት ሆኖኛል። ያይምሮ ሐኪም ኮንክ 12 አመቴ ነው። በሺ የሚቆጠር ስቶሪ ሰምቻለሁ። የሰው ልጆች ለስቶሪ በጣም ቫልነራብል ናቸው። ያንን መጻፍ አሁን ሊተቆልፈበትና ሌላ ሰውን በሰልፍ ሄልፕ ፎርማት ወደ ሌላ ዘው ጎዳልከውም እየገባሁ ነው። ሁለተኛው ጥያቄ በሌላ ፎርማት ቢጻፍ ኖሮ ይሄን ያህል ይነበባል ብዬ አላስብም። ይሄን ያህል ለሰዎችም ደግሞ ከራሳቸው ጋር አሶሺየት አድርገው ኢሞሽናሊ ሊማሩበት ይሄ ኮግኒቲቭ ወይም በጭንቅላት ሊያነቡት ይችላሉ። ግን በስሜት እንደ ስቶሪ ሊነበብ አይችልም። በሚሞሪውስ ሊጋባ አይችልም። ስለዚህ የስቶሪን ፓወር ከማንም በላይ እኔ አውቀዋለሁ። ሁለቱ መጽሐፍት ከመቶ ሺህ ኮፒ በላይ ተነቧል። አንድ መጽሐፍ ብዙ ጊዜ አንድ ሰው ብቻ አይደለም ያነበው። እንደውም አንድ ወንድሜ ነበረ ቅድም ሲያስፈርመኝ እሱ በነበረበት ቦታ ብዙ ሰው እንዳነበበው አንዱ መጽሐፍ ራሱ ከመንገላታቱ የተነሳ ይታወቃል። ስለዚህ ሳምሃው ይሄንን ያሰብኩትን ሐሳብ ስቶሪ ፓኬጅ ውስጥ በማስገባቴ ስተት ነኝ ብዬ አላስብም። ለምን ካምባቢ ጋር አትሊስት ሪዞኔት አርጓል። ከሆኑ ግሩፖች ጋር ሪዞኔት ላያረግ ይችላል። እና ያንድ ደብዳቤ ደግሞ ስኬቱ የሚለካው የተጻፈለት ሰው ጋር መልእክቱን ካደረሰ ነው እንጂ ያሁን መንገድ ላይ ያገኘው ሰው ከፍቶ ቢያነበው ብዙ ባይሰማው ብዙ እንትን የለው። ስለዚህ ወደ ሌላ ዘው ግለሄድ ይችላል። አሁን ለምሳሌ የሰልፍ ሄልፕ ፎርማት ነን ፊክሽን ፎርማቶች አንዳንድ ሐሳቦችን የተሻለ ከገለጹልኝ በዛ ለሄድ ይችላል። ወደ ያንገር ሪደርስ ለሄድ ይችላል። ምናልባት ትልልቆቹ ላይ ለወጡ ይችላሉ እንዲሁ ኖረው ቢሄዱ ትንንሾቹ ላይ መስራት ይቻላል ብዬ ካሰብኩ ወደ ያንግ ሪደርስ ሊሄድ ይችላል። ራሴን አስተምሬ ደግሞ ወደ ስክሪን ራይቲንግ ወይም ደግሞ ወደ ለቴሌቪዥን መጻፍ ሚለው አፒል ካረገልኝ ወደዛም ሊሄድ ይችላል። አይ ቲንክ እንደ ቱል ነው ማየውና this is how much I see it እና ከአይዴንቲቲ ጋር ከማንነት ጋር ብዙ አላያይዘውም ለኔ ማለት ነው። አይደል ነው ከመለሰ ጥያቄዎቹ አይከንህ ማን ነው? ብዙ ጊዜ ሶሳይታል ቼንጅ ያመጡ ሰዎች በጣም አፒል ያረጉልኛል። ጋንዲ ማዘር ቴሬዛ ማርቲን ሉተር ኪንግ ማንዴላ እነዚህ አይነት ሰዎች ህይወት ብዙ ጊዜ አንከር ያረጉኛልና አይ ዩዥሊ አድማየር ሶሳይቲ ውስጥ ቼንጅ ያመጡ ሰዎችን
እንደዛ አይነት ሰዎች አይከን አድርጌ አያቸዋለሁ። በዚህ ሌቭል ታዋቂ ባይሆን ደግሞ በሰፈር ውስጥም ቼንጅ ላይ የሚሰሩ ሰዎችን ሳይ በጣም ኢንካሬጅ ሆናለሁ። ከደከምኩም እበረታለሁ። የነሱንም ስቶሪ በባዮግራፊም ሳስበው ብዙ አደላለሁ። ዶክመንተሪም ሳይ ወደዛ ሄዳለሁና እነዚህ አራት ሰዎች ግን በጣም እንደ አንከራቸዋለሁ፣ እንደ አይከን ማለት ነው። ቁልፍና በር እንግዲህ ምንድነው የተቆለፈበት ቁልፍን ስጽፍ ለምሳሌ 2009-10-2011 በፈረንጅ ማለት ነው። ከአሜሪካ ወደዚህ መምጣት ጀምሬ ብዙ ዞር ነበረ። በዚህ ሀገር በየቦታው ከሰው ጋር አወራ ነበር። አንዳንድ ቦታ ቮለንቲር እያረኩ አክም ነበር። እና በፕሮሰስ ውስጥ በተለይ ደግሞ ሌላ ሀገር ኖራችሁ ስትመጡ ኮንትራስቱ በጣም ይታያል። እዚህ ሀገር ዝም ብሎ መኖር፣ አሁን ደብዘዝ ያለ ክፍል ስትቆዩ ብርሃን ይመስላችኋል። ልክ ውጭ ስትወጡ ደግሞ ከጨለማ የመውጣት ስሜት፣ ወይም ከብርሃን ውስጥ ወደ ጨለማ ስትገቡ በጣም የጨለመ ይመስላችሁና እናንተም እንደምታስቡት ጨለማ አይደለም። ስለዚህ ከዛ ስመጣ ኮንትራስቱ በጣም ይታይ ስለነበረ እዚህ ሀገር እና ኮንሲስተንትሊ ያየኋቸውን ነገሮች ቦይል ዳውን ያደረጉት አገሩ ጥሩ ነው፣ ሰው ጥሩ ነው፣ ባህሉ ጥሩ ነው፣ ብዙ ጥሩ ነገሮች አሉ። ግን ምንድነው እንደዚህ ያደረገን? የጦርነት ሀገር የሆነው የድህነት ሀገር የሆነው በጣም ካንስሊንግ የሆነ ባህሪ የተፈጠረብን ሚለውን ከፋሚሊ ጀምሮ እስከ አገር ድረስ እስከ ፖለቲካው በተለያዩ ኤሪያዎች ያለውን ሳይ ለእኔ የታየኝ ነገር ጥሩ መኪና ኖሮን ወይም ጥሩ ቤት ኖሯችሁ ቁልፉ ሲጠፋባችሁ ቤትና መኪና እንደሌለው መጽሐፉን ስጀምር በዛች ስቶሪ ነው የጀመርኩት። ምናልባት ካያችሁት ያ ስሜት በጣም ተደጋጋሚ ቲም ስለሆነ ድህነቱን ሙሉንም ሳየው፣ መጨረሻ ግን ቁልፉ ራሱ ውስጥ ተቆልፎበት ነው እንጂ ውጭም አይደለም የሚለው ሜታፎሪክ እይታ ነው እንግዲህ ያንን ነገር የፈጠረው። ምን ማለት ነው እሱ? አይምሯችን ቢከፈት መሬቱ፣ ህዝቡ፣ አገሩ ችግር የለውም። አሁን ሮንግ ፕሮብሌም ላይ ነው ያተኮር ነው። አይምሯችን ላይ ብዙ መስራት አለብን። ስብዕናችን ላይ ብዙ ኢንቨስት ማድረግ አለብን። የተቆለፍነው ውስጥ ነው እንጂ ውጭ አይደለም የሚለውን ፓራዳይም ለማሳየት የተደረገ ጥረት ነው መጽሐፉ ጠቅላላ ማለት ነው። ስለዚህ እንግዲህ አንድ ነገር የቁልፉ ችግር ብቻ አይደለም፣ የመክፈት የሚከፈተውም ነገር ችግር ሊሆን ይችላል። ስለዚህ ነው ሁለተኛው መጽሐፍ ላይ ስመጣ አእምሮ ብቻ አይደለም፣ አእምሮ ራሱ የተቀመጠበት የሰው ማንነት አለ፣ ስብዕናው አለ። ስብዕናው የተበላሸ ሰው አእምሮ ጥሩ ቢሆንም ዴንጀረስ ሊሆን ይችላል እንጂ ያን ያህል ጥሩ ላይሆን ይችላል። ስለዚህ ነው ሁለተኛው መጽሐፍ ሞር የሚያተኩረው አስተሳሰብ ላይ ሳይሆን ሰውነት ላይ ነው። ለሰውነት ደግሞ እንደ ጥሩ ፕላትፎርም ሆኖ ያገኘሁት የራሴ ሙያ የአእምሮ ሕክምናና በተለይ ደግሞ የቆዳ የስጋ ደዌ ህመም ያለባቸው ሰዎች ላይ ያለው ሰውነትን የምናይበትን ነገር በጣም የሚያጋልጡ ኤሪያዎች ስለሆኑ በዛ ፕላትፎርም ላይ ይህንን ሀሳብ ባወራው ሁሉም ሰው እንደኛው ሰው ነው፣ ግን አንድ ሰው ስለሆነ አንድም አይደለንም። ደግሞ ሌላውም ሰው ደግሞ የተለያየነት አለው፣ ሌላ ሰው ነው ሁሉም ሰው የሚለው ሀሳብ ከዛ ነው የመጣው። ቅድም እንዳልከው ቲም ድሪቭን ነው የምጽፈው ነገር። ያ ሀሳብ ስለሚይዘኝ ፕላትፎርሙ ምን ይሁን፣ ስቶሪ ይሁን፣ ኖንፊክሽን ይሁን፣ ሙያዬ ጋር ይጠጋጋ አይጠጋጋ የሚለውም በዛ ነው። እና ይሄ በር ላልሽው እንግዲህ በዚህ ነው የማየው። ቁልፍና በር በሩም ቁልፉም ኢኳል አስፈላጊ ነው ማለት ስብዕናችንም አእምሯችን እንደ ቁልፍ ካሰብ ነው ማለት ነው። ሀሳብ ስሜትና እውነት እንዴት ይጣጣሙ የሚለው አይ ቲንክ እውነት ነው አጣጣሚው መሆን ያለበት። ስሜትም የራሱ ድምፅ አለው፣ ሀሳብም የራሱ ድምፅ አለው። አንዳንድ ጊዜ ሀሳብ ይሳሳታል፣ አንዳንድ ጊዜ ስሜት ይሳሳታል። ግን አይ ቲንክ እውነትን ከነሱ መደዳ ከማስቀመጥ እውነትን በምንፈልግበት ጊዜ ወይ ስሜታችን ይታረማል ወይ ሀሳባችን ይታረማል ወይ ሁለቱም ይታረማሉ ወይ ሁለቱም ልክ ይሆናሉ። ስሜትና ሀሳብ ከእውነት አጠገብ የሚቀመጡ ናቸው ብዬ አላስብም። በስሜት እውነትን የምናውቅበት ጊዜ አለ፣ የምንማርበት ጊዜ አለ። ዊ ለርን ትሩዝ ትሩ አወር ኢሞሽንስ። እንደገና ደግሞ በሀሳብ እውነትን የምናገኝበት ሁሉ እውነት በሀሳብ አይገባም ብዬ ነው የማስበው። አንዳንድ እውነቶች በስሜት በኩል ነው የሚገቡት። እንደውም አንድ አባባል አለ፣ ስሜትም የራሱ አመክንዮ አለው። ይህ የጭንቅላት የማይገባው የሚባል አለና የሚያጣጥመው እውነት ነው የሚል ነው። ሶስተኛው ጥያቄ ብዙም አልገባኝም። ሀሳብ የሚባለው ጽንፍ ቢኖረው
ሚለው ሐሳብ ገባኝ ጥያቄው ምንድነው ማየው አንድን ሐሳብ በሁለት እይታ ብናየው አንደኛው ኡነታ ያልሽው ነው ሪያሊቲ ወይም ነባራዊው ነገር ኮንቴክስቱ አውዱ አለ ሁለተኛው ደግሞ አብሶሉት የሆነ ኡነታ አለ ለምሳሌ ነጭ ነገር ላይ ቀይ ብራን ስለበራበት ቀይ ወረቀት ነው ብንል ካየነው ከፐርሰፕሽናችን አንፃር ቀይ ወረቀት ነው የሚለው ስተት አይደለም ግን ብርሃን ያበራበት ያያየሁኝ ይሄ ወረቀት ቀይ ነው በሚልበት ጊዜ ግን ያንን ፋክተር ስለማልጨምር የወረቀቱን ነጭነት መናገር ማልፈልግበት ምክንያት ነው እንግዲህ እንትን የሚያረጋው አንዳንድ ጊዜ ሪያሊቲ ከባድ ነው ትሩዝን የመሸፈንም የማሸነፍም አቅም አለው አንዳንድ ጊዜ ያለንበት ሪያሊቲ ነው እነታችንን የሚፈጥረው ያ ሪያሊቲ ሲቀየር ደግሞ እነታችን ይቀየራልና አንዳንድ ጊዜ እነታ አንጻራዊ ነው የሚልም እይታ ውስጥ ይከታል ሰውን ግን ደግሞ በዛ ምክንያት እነ ተለዋዋጭ ነው ብለንም ደግሞ መግባባትም ወደማንችልበት ደረጃ መድረስ አንችልም ሳማሃው ሁላችንም የማይለወጥ ኡነት አለ ስለዚህ ትልቁ ችግር ጽንፈኝነትን የሚፈጥረው ምንድነው እሱ አንዳንድ ጊዜ የራሳችን ሪያሊቲ የመጨረሻው ኡነት አድርገን የሌላውን ሰው ሪያሊቲ መስማትም ለአብሶሉት ለሆነው ትሩዝም ኦፕን አለመሆን ለመማር ነው እንትን የሚፈጥረው መሬት ጠፍጣፋነች ብለን ሁላችንም ተስማምተን እናምንበት ጊዜ ነበር አጣላም ነበር ያ ማለት የመጨረሻው ኡነት ነበር ግን የሆነ ጊዜ ላይ መሬት ድቡልቡል መሆኗን ስናምን ምናየው ነገር ጠፍጣፋ ቢሆንም ግን ለዛ አዲስ ለተገኘው ዕውቀት ሁላችንም ጠፈር ላይ ወተን ድቡልቡልነቷን ባናይም አምነናል ስለዚህ ምንድነው ሰዎች ኦፕን ሆነው አንዱ ሌላውን ፐርስፔክቲቭ ያዩ በሄዱ ቁጥር ለተሻለ ኡነት ወይም ደግሞ ለአብሶሉት ለሆነ ኡነት ሞር ኦፕን ሆነናል ባልተደማመጥንና የኔ ካልሆነ ብለን ጉልበትና ሌሎች ከዕውቀት ያነሱ ቱሎችን መጠቀም ባበዛን ቁጥር ግን በተሳሳተ ሪያሊቲ ውስጥ ወደማይሆን አይነት እንትን ውስጥ እንገባለን አው ብዙ ግጭቶች የተለያየ ሪያሊቲ ውጤቶችም ናቸው ሌሎች ነገሮች እንዳሉ ሆኖ ማለት ነው ስለዚህ ያው እንደዛ ነው ማለት እሺ ረዳው ከተነሱ ጥያቄዎች መካከል አንድ ሁለቱን ተሐሳብ ለመስጠትና ከዛ አንድ ጥያቄ ጠይቃለሁ አንደኛው አንተ ካልከው ጋር ብዙ ጊዜ ደራሲ ማን ነው የሚል ሙግት ሲነሳ ያለው እና አንዴ አንድ ፕሮግራም ተዘጋጀ ማን ነው ደራሲ ነው ርዕሰ ጉዳዩ እና በጣም ጥያቄውን ካልወደዱ ሰዎች መካከል አንዱ እኔ ሆንኩ ለምን እንደነበረ ማን ደረጃ መዳብ ያረገን ነው የኔ ጥያቄ ክትፎ ባለበት ሀገር እንዴት ሽሮ ትመርጣለህ አይባልም አንድ ሰው እንደየሰው ምርጫ ስለሚለያይ እና ጥያቄው በቃ አይ እኔ የምመርጠው አይነት አይደለም ሊባል ይችላል ልጅ ያለው አንድ አንባቢ ለተባለ ሰው መጽሐፍ አወስኩኝ የሁለት ከተሞች ወግ የሚል ሳልስላስ ብርሃነ ማርያም የተረጎሙት ቻርልስ ዲከንስ የጻፈው ከዛ በኋላ መጽሐፉን ሲመልስልኝ ሰውየው ምን አለ እኔ እንደዚህ አይነት ማይረባ መጽሐፍ አለ እንዴት አንድ ጥቅስ እንኳን የለውም አለ አንድ ጥቅስ አልገባኝም ስለካ ደብተራለው አንድ መጽሐፍ እንዳነበበ የሚያቀው ከመጽሐፎቹ በሚያገኛቸው ጥቅሶች ብዛት ነው ተመልከት ይሄ ከንትን ወሰድኩት 6 ገጽ ከእንደዚህ አንድ ገጽ አንድ ጥቅስ አሁን በጣም ገረመኝ ለካ ሰውም እንዲህ አነባል ማለት ነው እንደየሰው ጥቅስ የሚወዱ ሐሳብ የሚወዱ አሉ አምሯቸው ሊለውጥ የሚችል ነገር የሚያነቡ አሉ አላስተማረኝም ብለው ማለት ለመማር ዝግጁ የሚሆን አንባቢ አለ ለመዝናናት ዝግጁ የሚሆን አንባቢ አለ እንደዚህ ጋይ ሰባት ምናል ምንም ትምርት አላገኘውበትም ካንተ መጻፍ ሲባል መማር ከፈለክ ትምርት ቤት ሂድ ወይ ደግሞ ሂድ ቄስ አለል እኔ ለሰብክ ወይም ላስተምር አይደለም ግን እግረ መንገድን ግን ትምርት አገኝበት ይሆናል ላስተምርህ ብዬ ግን ፊት አልቆምኩም ይላል ለማስተማር ብለው ደግሞ የሚጽፉ አሉ ይሄ ልክ አይደለም ለምሳሌ ምን ወዳቸው ደራሲ ሐዲስ ዓለማየሁ የህዝቡ አኗኗር አስተሳሰብ ልክ አይደለም መለወጥ አለበት በምን ትምርት ላይ በምን ጋብቻ ላይ በምን ስልጣኔ ላይ ስለዚህ እነዚህን ላይ አተኩሬ መጻፍ ጽፋለሁ አሉ በተከታታይ ሲጽፉ ቆዩ አሁን እንትን ይዘዋል ማለት ነው ጭብጥ ይዘው በሁለቱም እሳቸው ሁለቱም ቻሉበት ባሉ ሁለቱንም ያዋህዳል አዲስ ስልት ላይ አዲስ ቴክኒክ ላይ ካራክተር ላይ አተኩሮ ደግሞ የሚጽፉ አሉ እንደየ ምርጫ ወደ የትኛው ታደላለህ እኔ ራሴ ምርጫ አለኝ
ስለዚህ ሁለቱን እነዚህ ደራሲዎች ጭብጥ የሚጽፍ ቴክኒክ የሚጽፍ ካራክተር ላይ የሚጽፍ ደራሲ ቢያጋጥመኝ ድንገት ከሶስቱ የትኛውን ነው የምመርጠው? የራስ ምርጫ አለ። አንተ ራስህ አሁን እንደ ሰው ከውጭ መጣህ ተመልሰህ ሄድክ ብዙ ጥያቄዎችን ይዤ ወደ አሜሪካ ሄድኳልክ ቀደም ስትነግረን እዛ ሳይ ለውጡ ልዩነቱን አየሁ። ሰው ወርግት አለ ጥያቄ ባዶ ነው በየለቱ አዳዲስ ጥያቄ እንጸንሳለን እንወልዳለን አንዳንዶቹ አለ ወቅታቸው ወለዳሉ አንዳንዶቹ ይጽነግፋሉ አንዳንዶቹ በአዋላጅ ጥጦት ምክንያት ይበላሻሉ አንዳንዶቹ ወልደው ለንክብካቤ ይበቃሉ። ሺ ጥያቄ ወለዳል ሺ ጥያቄ መልስ ይኖራል የሰው ማህፀን የሰው ልብ እና በተለው በተለው ሁሉ ጊዜ ጥያቄ የወለደ የሚያስቸግረህ ነገር ምንድነው? አሁን የጠየቀኝ ጥያቄ ነው እንደሱ ያስቸግረኝ። ምናልባት ትንሽ ቅድም ያልከው ላይ ለመጨመር ምንድነው? አይ ቲንክ አሁን አንተ ያልከበትም እይታ አንድ ጊዜ ፊድለር ኦን ዘ ሩፍ የሚል አንድ ሙቪ ያንድ የጂዎች ታሪክ ክራሽ አውስት ያለ ያንድ ወተት ነጋዴ ታሪክ ነውና ሰውየው በጣም ቀልደኛም ነው ተግባቢም ነው። ሶስት ሴቶች ልጆች አሉትና በእነሱ ህይወት ዙሪያ የሚያጠነጥን ረጅም ሙቪ ነው። በጣም ክላሲክ ነው ደስ የሚል ሙቪ ነውና አንድ ሰፈሩ የሚኖርበት አካባቢ ብዙ አንድ ሰው ነው ማንበብ የሚችል ያለው። ስለዚህ ጋዜጣ ይመጣል ከዛሬ ነገር አሻዎች ያስወጡናል ብለው ይፈራሉ ወይም እንትን ያረጉናል ዘርፈው ያባረሩናል ብለውና አንድ ጋዜጣ ላይ አንድ ሰው ያነብና ሁሉም ትርጉም ይሰጣል ለዛ ነገር እና አንብቦ ሲጨርስ አንደኛው በቃ ሊያባረሩን ወስነዋል ምናምን ሲል ሰውየው ይሰማና አይ ቲንክ ዩ አር ራይት ይላል። ልክ ነህ ሊያባረሩና የሆነ ነገር ማረግ አለብን ይላል። ከዛ አንደኛው ኖ ኖ ኖ ኖ ይሄ የሚለው እንደሱ አይደለም እንደውም ምናምን ብሎ የዛን ኦፖዚሲ አሰበና አይ ቲንክ ዩ አር ራይት አለ። እሱ ነው የሚያባረሩን አይመስልንም ማለት አንደኛው ተናዶ ምን ተቀላምዳለ እሱም ልክ እንዴት ሊሆን ይችላል ሲል I think you're right. ሁለቱም አንዳንድ ነገሮች ላይ ትንሽ እንደዛ አይነት ፍሌክሲቢሊቲ ያስፈልጋል። በደንብ ማደራሲ እንደሆነ ማደራሲ እንዳልሆነ black and white ማወቅ ሰዎች መመደብ አለባቸው ብለው የሚያስቡ ሰዎች ይኖራሉ። I think they are right. አይ ደስ ያለን ነው እንደ ቡፌ ያነሳን መብላት ያለብን የሚላለ ካላካርቲ ወደ ቡፌ አንተም ልክ ነህ። እኔ ደራሲ የሚባለው ነገር ራሱ ድርሰት ቱል ነው እንጂ አይዴንቲቲ አይደለም። አይ ቲንክ አም ራይት ቱ ማለት ብዙም የሚያጣላ ነገር አይደለም። ዞሮ ዞሮ እኛ ያልነው አይደለም የሚሆነው ራሱ ኢቮልቭ አድርጎ ወደሚወጣበት ደረጃ ላይ መድረሱ አይቀርም። ግን ይሄ ቴንሽን እና ዳያሎግ ግን መቀጠሉ ጥሩ ነው። ለምን ሁሉ ምን ይልክ ነኝ ብሎ በአንድ ቦታ ላይ ከመደላደል ተቃራኒ ትራያንጉላርም ይሆነ ሬክታንጉላርም ይሆነ መልቲፕል ቪውስ እየሄዱ እኔም አሁን ቻሌንጅድ መሆን አለብኝ በእኔ እይታ አንተም ወይም ሌላውም ቲም እንደዚህ ሁላችንም አንድ እይታ ይዘን መተን ብዙ እይታ ይዘን መሄድ ስቲል ኮንቪክሽናችንን ኪፕ ማድረግ እንችላለንና ለኔ ብዙ እንትን የለውም ማለት ነው። እና ይሄም ጥያቄ ከባድ ነው በነገራችን ላይ ምንድነው ከባዱ ጥያቄ ላልከው አም ጀስት ኪዲንግ። አንድ ሰው ስለ ጥያቄ ምን አለ? ጥያቄ ማለት የሰው ልጅ በአእምሮ ውስጥ ለመልሱ የሚፈጥረው ክፍተት ወይም ክፍት ቦታ ነው። ምንም ማለት ነው ጥያቄ የሌለ ሰው ድፍን አይምሮ ነው ያለው ማለት ምንም የለውም። መልሱም ቢኖር ማስቀመጫ ቦታ ስለሌለው ይዞታ አይሄድም። አይ ቲንክ ማደግም እናቆም መጠየቅ ስናቆም ነው። በጣም በህይወታችን በፍጣን ያደግንባቸው የልጅነት እድሜያችን የጥያቄ ሀብታሞች የነበርንበት ጊዜ ነው። ፕሮፌሽናልም ይሁን በህይወት ውስጥ ጥያቄ ያለቀብን በጣም እንደው መልስ ያበዛን ስንመጣ በህይወት ውስጥ አይ ቲንክ ማደግም ማቆም እንችላለን። ጥያቄ ራሱ በጣም ፋሲኔቲንግ ነው። ለምን እንዴት መቼ የት ማ ምን የቱ ምናምን ይያልን ወደ 78 በጣም የሚገርሙ ኦፕን ኤንድድ የሆኑ ጥያቄዎች አሉ። እያንዳንዱ ጥያቄ እንዴት እና ለምን በፍጹም አይመሳሰሉም። ሁለቱ ሲክ የሚያረጉት ነገር በጣም የተለያየ ነው እና በጣም ብዙ የለምን ጥያቄ አለኝ አልተመለሰም። ብዙ ምን ሚል ጥያቄዎች አሉኝ ምናልባት ከለምን ያነሰ ግን
ከለምንም በላይ እንዴት የሚለው ነገር በጣም ለኔ ከባድ ጥያቄ ነው። አንዳንድ ጊዜ ያወቁት በሚመስለው ጉዳይ ላይ መፍትሄ ሳጣለትና ሲያቀተኝ አቃ ለምሳሌ የኛ ሀገር ጉዳይ የለምን ብቻ ሳይሆን የእንዴት ጥያቄው ተራራ ነው ብዙ ነገሮች ላይ እና አሁንም ከ10 አመት በኋላ ማለት ይሄንን ወደዚህ መንጣት ከ ብዙ ጥያቄ ነው እንጂ አለኝ ብዙ መልስ አለኝ ብዬ አላስብም። እና አንዱ ግን የተማርኩት ነገር ምንድነው ambiguity tolerance ወይም ደግሞ እርግጠኛ አለመሆንን ታግሰህ መኖር ይችላል መኖር መልስ የለሽ ህይወትን አጣጥመህ ከዛ ጋራ በሰላም መኖር ምክንያቱም ለዛሬ ጥያቄ የምታገኘው መልስ የነገ ጥያቄ ነው የሚሆነው ራሱ። ስለዚህ በአንድ በኩል ጥያቄ በጣም የሚፈጥርብህ ምቾት ማጣት አለ። መልስ ደስ ይላል አለ ይቀልል ይላል መልስ ታገይ ላንድ ነገር በሌላ በኩል መልስ የሚፈጥርብህ ያለ ማደግና ያለህበት ቦታ የመቆም ነገር ስላለ ጥያቄን ደግሞ የሆነ ነገር ፈልገ የመፍጠር ነገር አለ። ስለዚህ አይ ቲንክ ይሄ ሳይክል ነው ባጠቃላይ እኔ ስፔሲፊክ ጥያቄ ልልህ አልችልም። አሁን ወደ ኢትዮጵያ ትውልድ ወደ ሀገራችን ስንመጣ 60ዎቹ መጨረሻ 70ዎቹ መጀመሪያ አካባቢ የሰባዎች ውስጥ የተወለዱ ሰዎች የራሳቸው የሆነ ማንነት እያንዳንዱ ትውልድ የራሱ የሆነ ነገር ይፈጥራል። ደግሞ አንድ ወዳጅ በጥሩ መንገድ ገለጸው እኛ እኮ ያልታደልን ትውልድ ነን አለ። ልጅ ያለን ወላጆቻችን ከበሉ በኋላ ነው እኛም በላይ ነበረው ሻለ ያለው ለወላጆች ካደግን በኋላ ደግሞ ሻለ ያለው ለልጆች እኛ ወላጅ በነበርንበት ጊዜ ደግሞ የተሻለው ነገር ቆይ ልጆች የከበሉ በኋላ ምንል ሆነን ከድሮቹ እንደለያለን ለማለት ነው። አንድ መድረክ ላይ ምን ስትናገር ሰማው ከትራውማ ጋር አገናኝተ እኛ ደም አይተን የቀሽብሩ ነጭ ሽብሩ እልቂት ጦርነት ወላጆቻችን የነገሩን የመከራ ወንዝ አለ ልቅሶ አለ ሀዘን አለ እና ይሄ ትውልድ በቃ የሆነ እንትን ያስፈልገዋል ገና ከትራውማ አልወጣም ከጭንቀቱ ከሐሳቡ አልወጣም ብለህ ተረዳበት መንገድ አለ። እኔም አንድ የደነገጠ ትውልድ አባል ነኝ ብዬ ስለማመን ያ እቺን ሐሳብ እስኪያወራባት እንግዲህ አነሰም በዛም በህይወት ውስጥ የተወሰነ ትራውማ ኤክስፒሪየንስ ያላረገ ሰው የለም። አንዳንዱ ነገር እንደማጨስ ነው ወይ ራስ ለኩሰታ ጨሳለ ወይ ደግሞ ከመያጨስ ሰው ጋር አብረህ በመሆን ሰከንደሪ ስሞከር እንደሚባለው እንደዛ አይነት ነገር አለ። ለምሳሌ ምንም አይነት ትራውማ የሌለው ሰው በ60ዎቹና በ70ዎቹ በከፍተኛ ቶርቸር ውስጥ ያደገ ወላጅ ያለው ሰው ቢኖረው ትራውማው አፌክት አያረጋውም ልትላት ይችላል። በእንደዛ አይነት ትራውማ ውስጥ ያለፈ ወላጅ ትራውማውን ፕሮፐርሊ ዲል ካላረገ ለሚቀጥለው ትውልድ ወይም ጫና የማድረግ እድሉ ከፍተኛ ነው። እንደ ሀገር አይ ቲንክ ከሌሎች ሀገሮች በጣም እድለ ቢሶች ነን ብዬ አላስብም። ሰርቫይቨሮች ነን ብዙ ነገር ሰርቫይቭ አድርገናል ብዙ ነገሮችን ኢንዲዩር አድርገናል በዛ ውስጥ ብዙ ዴቨሎፕ ያደረግናቸው ጥሩ አሴቶች ወይም እሴቶች አሉ። አሴት ወይም እሴት በአማርኛ ግን ኢን ጀነራል እንደ አይምሮ ሐኪምም በግለሰብ ደረጃ ካገኘኋቸው የተለያየ ነገር በፐርሰናል ትራውማም ይሁን ኮሌክቲቭ በሆነ ትራውማ በጋራ ነገር ውስጥ እንዳለፈን ከማውራትና ነገሩን ፕሮሰስ አድርጎ ከማለፍ የመቅበር ዝንባሌ አለ። አንድም እንደ ገበና ስለምናየው ስለምናፍርበት ሁለትም ህመሙን እንደገና ኤክስፒሪየንስ ላለማድረግ በጣም ሜጀር የሆነ በጣም ሰቅጣጭ የሆነ ትራውማ ያለፉ ሰዎች በጣም እንደ ጤነኛ ሰው ምንንም ሳያረጉ ከድነውት ይኖራሉ። በሁለተኛ ዓለም ጦርነት በቪየትናም ጦርነት እንግዲህ በተለይ በቪየትናም ጦርነት ላይ የነበሩ ሰዎች በኮሪያ ጦርነት የነበሩ ወደ ሪታየርመንት ኤጅ ወይ ወደ ጡረታ ሲደርሱ አሜሪካ ነገር ያው በአምሮክምና በምንማርበት ጊዜ አንዱ የትምህርት ሴንተር
የቬትራንስ ሆስፒታል የሚባል አለ፣ የአርበኞች ሆስፒታል እንደማለት ነው። ወይም ደግሞ በሚሊተሪ ውስጥ ያለፉ ሰዎች ያሉ ሰዎች የሚታከሙበት እና በዛን ጊዜ የደረሰውን ትራውማ እስካሁን የሚታከሙ ሰዎች አሉ። ብዙዎቹ ታክመው ደህና ሆነው እንትን ብለው፣ የአንዳንዶቹ ግን ያለፉበት ነገር በጣም ሆርብል ስለሆነ ያ ስፔስ ተፈጥሮላቸው ከትራውማ አንጻር ብዙ መጽሐፎች ተጽፈዋል፣ ብዙ ቲዮሪዎች አሉ፣ ሰዎች ብዙ ነገሮችን ያደርጋሉ። እንግዲህ በአጠቃላይ እኛ አሁን በቀይ ሽብርም ይሁን ከሶማሌ ጦርነት ጋር በተያያዘም ይሁን በኋላ በኢትዮ ኤርትራ ጦርነትም ይሁን በየቦታ በሚፈጠሩ ግጭቶችም ይሁን ባለፈው 3 ዓመት ውስጥ ባለፍንባቸው ነገሮችም ይሁን ከዛ በፊት ደግሞ ኢንተርጀነሬሽናሊ በሄድንባቸው ከመሳፍንቱም ከዛም በፊት ባለው ትራክ ስናደርግ እነዚህ የግጭትና የጦርነት እንትኖች ምንም ኢምፓክት አላረጉንም ብዬ አላስብም። ግን ሙሉ ለሙሉ ደግሞ አጥፍተውናል፣ ደምስሰውናልን ብዬ አላስብም። ስሜትን የማንገልጥነን በብዛት በተለይ ደግሞ ኔጌቲቭ ስሜቶቻችንን የምንገልጥባቸው መንገዶች ወይ ራስ በመጉዳት ወይ ሰው በመጉዳት ላይ ነው እንጂ ያንን ጉዳቱን አውጥቶ ጠረጴዛ ላይ አስቀምጦ በመነጋገር አይደለም። ለምሳሌ በኮቪድ ጋር በተያያዘ ብዙ ህጻናት ላይ እና በቤት ውስጥ ባሉ ሪሌሽንሽፖች ብዙ ሰዎች ላይ ብዙ አካላዊ፣ ወሲባዊ እና የተለያዩ ድፍረቶች እንደተፈጸሙ የወጡ ዜናዎች አሉ። ግን ሂሻሽ አርገን በቃ እንትነን ክብራችንን የሚነካ ስለሚመስለን ያለማውራት ቴንደንሲ አለ። እንግዲህ እንደዚህ አይነት ነገር ሲታፈን መውጫ ስለሚፈልግ ለአንዳንድ ሰዎች በስራ በጣም ራሳቸውን ጠምደው ቅድም እንዳልኩ አሜሪካ ነገር ያነሳሁልህ ልክ ሪታየር ሲያደርጉ ያ የጠመዳቸው ስራና ቢዚነቱ ስለሚጠፋ ከተቆለፈበት ሳጥን እንደሚያመልጥ ያ ትራውማው እንደገና ሪኤክስፒሪየንስ ያደርጉታል። አንዳንድ ሰዎች ደግሞ በጣም ዲስትራክቲቭ በሆነ ሪሌሽንሽፕ ሱስ ውስጥ በተለያየ ነገር ውስጥ በመግባት ቁጡ በመሆን ወይም ደግሞ ራስን በመጉዳት በብዙ ነገር ውስጥ ያልፋሉ። የውስጥ ነጻነትህን ይነሳሃል፣ ስፔስ ይይዛል ነው እንግዲህ ትራውማ። አሁን ከሰው ጋር እንኳን ተጣልተን ወይም ተኮራርፈን ምን ያህል ስፔስ እንደሚይዝ አስቡት፣ ያ ነገር እስክንፈታው ድረስ። ይሄ ደግሞ ትልቅ ትራውማ ነው እና አንዳንድ ጊዜ በሌሎች ነገር ላይ ጀግና እንደሆን ነው ቁስላችንን ከፍተን በማሳየት እና አንዳችን ለሌላችን ፈውስ በመሆን ሂደት ውስጥ አሁን ናሽናል ዳያሎግም ተብሎ ብዙ ጊዜ የሚደረገው ምንድን ነው? ሀሳብ ላይ ነው የምንንጠለጠለው ዘለን፣ ካፒታሊዝም ነው ሶሻሊዝም ነው ምናምን ነው። ግን ስለደረሰብን ህመም ለማውራትና ለመደመጥ ለማዳመጥ ስፔስ የለም። ናሽናል ዳያሎጉ ኦሮሞ ምንድን ነው የተጎዳው፣ ምንድን ነው ጉዳቱ ብሎ መስማት ሳይሆን ብሔርተኝነት ነው ብሔራዊነት ነው ምናምን ወደሚለው ነው። ወደ ብዙ ጊዜ ሰዎች ወደ ሀሳብ የሚሮጡት ቁስላቸውን ለመሸሽ ነው፣ ወይም ደግሞ ሌላውን ቁስል ቁጭ ብለው ለመስማት ፈቃደኛ ስለማንሆን ነው። ስለዚህ ቁስለቱ ትንሽ አይመስለኝም። ትራውማው እንደ ሀገርም ብዙ ጎድቶናል፣ ብዙ ዋጋ አስከፍሎናል። ለምሳሌ በኢትዮ ኤርትራ ጦርነት ጊዜ በሁለተኛው ብዙ ወጣቶች ሞተዋል አይደል? ወደ 800,000 ነው የተባለው። 100,000 እንኳን ብንል ይሄ ሁሉ ሰው ቤተሰብ አለው፣ እናት አለው፣ ወንድም እህት አለው፣ እከሌ ሞቷል በዚህኛው ግንባር እንደዚህ ሆኖ ተብሎ የታወቀ ነገር ፕሮፐርሊ ፕሮሰስ የሆነ ነገር የለም። ይሄ ነገር አዲስ አይደለም። አሁንም በምናልፍበት ነገር ውስጥ የዛ ሰው ቤተሰብ ያንን ግሪፍ እንኳን ሀዘን እንኳን ፕሮፐርሊ እንዲያልፍ ሌላ ሀገር አሁን አንድ ወታደርም ሲሞት እንትን ሲል በፕሮፐርሊ ተነግሮ ቤተሰብ ፕሮሰስ አድርጎ የሆነ ሂደት አለው። እስከ ዛሬ ድረስ ልጆቻቸው የተደረሱ ማቁ በቀይ ሽብር እንደወጡ የቀሩ ብዙ ወላጆች አሉ። ይሄ ቀላል ነው ወይ እያልን ነው ወይ እንትኑ ስፔስ አልተሰጠውም። እና እኔ ሜጀር ቲም ነው ብዬ የማስበው እንደ አገር ልናስተካክል ድህነትን እናጠፋለን እንደሚባለው፣ ወይም ድህነትን የምናጠፋው ድህነትን በመርገም ሳይሆን በሆነ ሂደት ውስጥ እንደሆነ ይሄኛውንም ለፖለቲካል ዲስኮርሳችንም ለቤተሰብ ውስጥም ላለው ለፐብሊክ ላይፋችንም በጣም ብዙ ተጽዕኖ አለው ብዬ አስባለሁ። እና ይሄንን ዲል ማድረግ አስፈላጊ ነው፣ ፕራዮሪቲ ሊሰጠው ነው የሚገባው ብዬ አስባለሁ። አይ ጥሩ መልስ ነው።